ክብራትና ክብራን አድማጮቻችን ሌላው ትናንትና የሚረስን እየሰጥቻለሁ ትናንትና ወደኋላ አሰርት አመታትን መለስ ብለሽ እንምታስታውስበት ነገርም ሊሆን ይችላል ይሄኛው ግን ትናንትና የኔው እንደዛ አይነቱ አይደለም በርግጥም ትናንት ሐሙስ ነበር ትናንትና ብየዋለሁ ረሱ ሌሊት ነው ድንገት መጥቶልኝ ጫርጫር ያደረኩት ትናንትና በሚል አንዲት አጭር ነገር ተኖረናለች ክብራትና ክብራን አርማጮቻችን ይህ ሰሞነኛ ጉዳያችን ነው ፕሮግራማችን የዛሬውን ዝግጅታችንን ግን አስተዋውቀናል አጠናቀቅንም በማከል ጣል ለማድረግ ነበር ይሄንን የገባ ነው በግንቦት 27 ለተቀዳሜ ፕሮግራማችን 25ኛ ዓመቱን የደፈነውን የበቅሎ ቤቱን ፍንዳታ አስመልክተን ባጠናቀር ነው መሰናዶ ላይ የግንቦት ህልም የተሰኘውን የታገል ሰይፉ ዝነኛ መጣጥፍ እንዲያነብልን የለ ማንበብ ሳይሆን እንዲተርክልን ከያኒ ፍቃዱ ከበደን እዚህ ስቱዲያችን ድረስ ጋብዘነው ነበረ ውብ አድርጎ ተርኮልንም ነበረ እነሆ ዛሬም እንደገና ጋብዘነዋል የዛሬው እንኳን ግብዣም አይደለም ይባለው ጥሪም ነው እባከና አይነት የራሱን እውነተኛ ገጠመኝ ይተርክልናል ደሞ ለዚህ ለወጉ ርዕስ ሰጥቶታል የሬሳ ሳጥን እና የኛ መንደር ብሎታል ፍቄ እንኳን ደህና መጣ ጠይቀን እምቢ አላልክም ሰበብ አልፈጠርክም ምክንያት አልደረደርክም በደስታ ነበረ ምላሽ በህይወት በሙያ በኑሮ ሁሌም ደስ እንዲለ ምኞታችን ነው እግዚአብሔር ይስጥልኝ በጣም አመሰግናለሁ ዛሬ ረሱን እንደገና አንተ ተደግመው የሬሳ ሳጥንና የኛ መንደር ምትል እውነተኛ የሆነ ታሪክ የሆነች እኛ መንደር ላይ አንድ መንደር የተከሰተች ወጋለች እንግዲህ አብረን እንቆያለን ከእናንተ ጋር ከዚህ ቀደም ማንስቸው ይሆናል ዛሬም እንደገና በድጋሚ ፍቃድ ሁሌ ሳየው ፍቅን ሳየው ያ በሬ ነው ለምን አላውቅም ይሄ ቀን ወረቀት በዚህ ጋር መዝገብ ይዞ ቀንድ ይዞትና ትጉህ በቃ አስተባባሪ የሰርጉ አስተባባሪ ሚዜዎቹ ነው አዲስ ሙሽራ የቢኒያም ወርቁ ቀንድ አያያዝ እኔማ አለ ስክሪፕቱ ላይ አለ እንዴ ነበረ አንዳንድ ጊዜ ይጨመራል እንደዚህ በነገራችን ውብ ነው አዘጋጁ ጋር በደንብ ስትስማማ አሁን ከዚህ ጋር ሰርቻለሁ አዘጋጁ በደንብ ፈታ ሲያረግህ ከፍሬም ሳትወጣ ቆንጆ አርገት ጫውታለ እና የለም በሬው እኮ ትልቅ በሬ እኮ አሁን ላይ ስንሳየው ራሱ ይገርመኛል ከዛ እኮ አንተንም ይመስጣል እኔም ይመስጠኛል እሺ ልክ ነኝ ማለት ነው እንዴት ደፈርኩት ከዛ ደግሞ አቅፈረ ነው እንዴ ያሬ ደጉነን ከዛ በራ እንኳን ወክተን ሰተን ደግሞ ስንመለስ ቆሞ እንደ ጓደኛ ነው ይጠብቅ ቆያችሁ ምን አሁን ምን ይመስላል በጣም ውብ ለኔ በቃ ክሬም ነው ሱቦታ ላይ ስመለከተው ሁሌ ነው ማነሳውና በቃ ፍቃዱ ከበደ ሲባል የሚመጣልኝ በሬው ነው እና ቀንዳ ያዙ ልክ ይሄ ከብስክሌትሽ ወርደሽ ብስክሌትሽ እንደዚህ ዘሽ ምትጁ ነገር አለ አይደል ልክ እንደሱ ነው በሬውን ይዘት ነው አድማጮቻችን ምናልባት ካላዩት እንግዲህ አዲስ ሙሽራ የተሰኘው ፊልም ነው በዲቪዲም ወጥቷል የቢኒያም ወርቁ ድርሰት ነው አቀርቡ ደግሞ ሁለት ይወጣል አሁን አዲስ ሙሽራ ቁጥር 2 ይወጣል አሁን እዛ ላይ ነው እንግዲህ አዲስ ሙሽራ ቁጥር 2 አሁን በቅርብ ይወጣል በሬው አክት ያረጋል አሁን በሬው ታርዷል በሬው አክት ያረጋል የለና ነው እኮ የለና ነው እኮ እሱ በሬው ታርዷል እዚህ ላክተር ነው ስለያ በሬው አክት ግን ጎበዝ ነው አንደዴ ጎበዝ አክተር ነው የሚገርም አሉጋን ምናላለና በደንብ ነው የተጫወተው አላስቸገረ በማህበራዊ ህይወትም ግን እንደዛ ነው ፍቃዱ አው ደሪ እዛ ላይ እንዳለው በማስተባበር ምናምን በማድረግ እውነት ለመናገር አው እንግዲህ አዚም ባለፈው ብሏለች በጣም በተቻለ መጠን እንግዲህ ነው እኮ ደስ የሚልሃል አስተዳደጋችንም እኮ ነው አሁን ቄራ ላይ ስታድግ እንዲህ ነው አንቺ መንደራችንን አሁን ትንሽ መንደራችንን እናያለን እንደዛ ነው እዛ ጋር ተሸክመው ሲመጡ ወደዛ እንኳን መትሄድ ከሆነ የተሸከሙትን ጤፍም ይሁን አሻሮም ይሁን አንተም ብለ ወደዛ ሄደ እንደዚህ ነው ያደግነውና ይሄ ነገር ያደገ ነው እንግዲህ አብሮ ያደገ ነው አለስካውን ድረስ ኢሴ የሚባለው ነው ወግ አጻጻፍ ላይ ደግሞ በጣም ሰልጥናል ተከናሃል ነው የሚባለውና በመጽሔቶችም ላይ ታቀርባለ ወጎችን አው አሁን እንግዲህ እንደ እግዚአብሔር ፍቃድ እኮ እስከ ነሐሴ
አምስትና እስከ ሐምሌ 30 ያው አዚም ይያድቺ ነው ይወጣሉ። እንግዲህ እንደ እግዚአብሔር ፍቃድ በመጻፍ ደረጃ በመጻፍ አው 116 ሆነው ይወጣሉ። አንድ የድሮ ታሪክ ልጠይቅ ቅር አይለም አይለኝ ስለ ጥቅሶች ጥቅስ በደንብ ታቃለህ አሉኝ አሉ። እኛ አካባቢ እንደዚህ ልጆች ነበሩ እንደዚህ ጓው በጣም ቅርብ ያክስቴ ልጅ ነው የነገረኝ እንደ ፍቅን ጠይቅ የጥቅስ አይነት ማአት ከሺ በላይ ያቃል በቃሉ ሁሉ አለኝ። አው ነበር እኮ እኛ አካባቢ እንደዚህ ጥቅስ የሚሸጥ ልጅ ነበር እና እኔና አለማየሁ ጠና የሚባል አለ በቃ ከሱ ጋር በጣም እንውላለን እና በደንብ አው ግን አሁን እሺ አንድ ጥቅስ አሁን ለምሳሌ ግርግዳ ላይ ከመለጠፈው የታክሲ ላይ ከመለጠፈው ነበር ፍሳም የሚባል ከነገና ፑሽኪም የሚባል በጣም እንደውም በመጻፍ ምዛጋና እናግዘው ምናምን እኮ እንጽፍል እንጽፍ ነበር ምናምን አለኝ አክስቴ ልጅና እና ለምሳሌ እኔ እንደበጣኒ ከግርግዳ ጥጽም ተስከስቴ ሚስተር ክለባዳ ለምን አዋየኸው ወንፊቱ ሃይዞ የትሄዳየኸው ተክስ ግርግዳ ላይ ተደጠፈ ጥቅስ እንደዚህ አይነት ነገር ግጥሞችን መታስተዋውስ ይመስለኝ ነበር። አረ ብዙ ነው ማስተዋውሰው ግን አይገርምም አሁን ረስ በኋላ ላይ ልንመጣበት እንችላለን። ሙዚቃን ጋብዝና አዎ ስፖንሰሮቻችንን እናስተዋውቅ። የደራው ጨዋታ የደራው ጨዋታ አድማጮቻችን ይህ የደራው ጨዋታ ፕሮግራም ነው። ደረጀ ኃይሌና አዜ ወርቁነን ዛሬ ፍቃዱ ከበደ አርቲስት ፍቃዱ ከበደም በመሐከላችን ይገኛል። ቀድም ጀመር አድርገሽው ነበር አንድ ጥቅስ ልክ ማስተዋቂያዎቹ ማየት ሲጀምሩ እናት ለምን ትሙት ይዳቆም ብሳ አልሽ። አዎ መጨረሻው ግን እስካሁን አልተገኘልኝም። እስቲ ፍቄ ካገኘው እናት ለምን ትሙት ይዳቆም ብሳ እስቲ አድማጮቻችን ጨርሱት። ግን ግርግዳ ላይ ማያቸው ጥቅሶች ነበሩ የሚሸጡ በየመንገዱ እንደውም ተዘርግቶ ሊሸጥ ነበር አይደል? አዎ እኛ አካባቢ በጣም ነበር። እኔም በስለዚህ በደንብ አቃለሁም በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደውፍ ቢበሩ በእናት ላይ ነው ግን የሚበዛው ብዙ በእናት ላይ። አዎ መስታወት ለመግዛት ምናስ ቸኮላችሁ ምናምን ምናምን መቀስ አለላችሁ እንደዚህ አሁን አይገርምም ሰላል ተዘጋጀውበት እንደዚህ ደስ ሲል መስታወት ለመግዛት ምናስ ቸኮላችሁ ምናምን ምናምን መቀስ አለላችሁ የፍቅር ስታይል ድኛል መስታወት ይመስል ያ ይናገሩኝና እናገራለሁ ስል ባንቻየው ይሉኛል መስታወት ይመስል በጣም ደስ ይላል። በነገራችን ላይ በጣም እንደገና ደግሞ ፍቀየንን ይናገሩኝና እናገራለሁ ስል ባንቻየው ይሉኛል መስታወት ይመስል ብዙ በነገራችን ላይ አሁን ላይ በጣም የጠፉ የማይገኙ የጠፉ ጥቅሶች በየሰው ቤት ሁሉ እንትና ቤት አንቺ ጋር ያለውን ጥቅስ ኮፒ አድርግልኝ ሁሉ ይባለ በኮፒ ማለት ያኔ በኮምፒውተርም አለ የሚጻፈው በቀለም ነው የሚጻፈው እና በወረቀት ላይ ነበር በየግርግዳውና በየቤቱ ጥቅስ ቤት ሁሉ ግርግዳ ላይ ጋዜጣ ወይ ወረቀት ቤት ለማደስ ሲለጠፍ ጥቅስም ተገስቶ ድክ እንደ ጌጥ በየግርግዳው ላይ ይለጠፍ ነበር እና በየሰው ቤትም ሄደህ እያየህ ራስህ እንደና የሚገራርሙ ባህላዊ እንደዚህ አይነት ጥቅሶች ነበር። ሌላ አንድ መጣው ነው እንግዲህ 3 4 ቢወፍሩ ዱባ ቢቀጥሙትንኝ ቢናገሩ አፈኛ ዝም ቢሉ ሞኝ አምላክ ከዚህ ሁሉ አሟል ተሰጠኝ። አድማጮቻችን እስቲ እናንተ የምታስታውሳቸውን ጥቅሶች እስቲ ላኩልኝ። እመጣለሁ ብሎ ሰው እንዴት ዋሻል ማበል እንኳን አንቺን ምድር ያበላሻል ምንም ማሉ። አንዳንድ ጊዜ ዘፈኖቻችንም ውስጥ አሉ ከጥቅሱ እየተወሰደ ነው። መንገድ ላይ ተዘርግቶ ሲሸጥ ራሱ አስታውሳለሁ 4 ኪሎ አካባቢ ምናምን ጥቅሶች አንድ እንደዚህ በየተገዝና ሰዎችም እየገዙ ቤታቸው እየሰሩ ሲሰቅሉ ራሱ በጣም ተዚህ ላይ ነበር ነው። እስቲ ታክሲ ውስጥ ሆናችሁን ፕሮግራም እያዳመጣችሁ ያላችሁ ዞር በሉና ታክሲው አንድ ጥግል አንድ ነገር ታነባላችሁ ንገሩን ደውሉና አዎ በ8111 ሹፌሮቻችን ዝም ብላችሁ ነዱ እሱን ዞር እንዳትሉ ተሳፋሪዎችን ነው የጠየቅነው። በየሚኒባስ ውስጥ አለ በየመኪና ላይ ገር ላይ የሚለጠፍ ከተነሳ አንድ ጊዜ ካለም ነገር አንስተ ነው በቃ ወደቅን እየሄድን መንገድ ላይ አንድ መኪና በቃ በጣም ዘግቶብናል መንገድና እንደምንም ብቻ አለፍን እና በጎን ነው ሸረፍ አርኬ ሳየው ከስሩ የተጻፈ ነገር አየውና በቃ መሪ መልቀቅ አይነት ነገር አሳሳቅ ነው በቃ ይፈነዳውት ሂዱ መጣን ነው የሚለው እና እንዲህ አይነትም ነገር የታዘባችሁት ካለ አርማጮቻችን ተነግሮናላችሁ። ምን አይተ ነው ስትይናዝ አወረዱት አርማጮች ነው ምልሽ
النات لمن تهيد لا النات لمن تموت تهيد أقوم بساعة وإنده هنا تلقى رجل ما أمبال أنا بلا شوال وعلى سوغانة تجي تهيد أقوم بساعة يمتاس عدقنات بچ قرطة تبساعة متاسات دقنات بچه قرطة تبسا ميلال مسكين نو دهانو لمن تلال لاتشو تسيت النت بطاب اللي انا نقطة ما قاتني يعلو راسش عند لاي سبسب بادركش هل لاتشو نم اجامسة قننو من ناكربو عند لاي سبسبا ناكربو عالك تكسوشاتشو بسماني عند اسرا عند لاي لاكولن استيتنا ملكتاتشو ندمو يدروج عطا የደራው ጨዋታ ቀድሚያ ላር በላርማጮቻችን አንስተስቲ ከደረሱ ማከል ከጥቅሶቹ ማከል ፍቃዱ እጅ ላይ እሄኛው ማዙካ ተገባችን ይመጣ ነው ቢሆን ይመጣው ከዚህ ከፋና እሺ ምን ትላለች ዘመድና ገንዘብ አንድ ላይ ወድቀው ገንዘብን አነሱት ዘመድን ተተው ትላለች እንግዲህ የቤት ግርግዳ ላይ ጥቅስ ያው የድሮ የጥሮ ጥቅስ ነው ካሁን ደሞ ከታክሲ ጥቅሶች ማhall ደሞ ይመጣችሁ شوفيرون مطبس كلكل نو بنغر شوفير مسرين يلتفي اه اي اه اه ازي قاعده مون ياغنيوت تقدم النات لمن تموت تهدا غومبسا بياقوم يو نبر قفتوني مقرشاونا قدما انت يسطهو نبر النات لمن تموت تهدا غومبسا يمتصادق نات بچغر تطبسا لنبر كن تككلنياو ني ماقوم ينبرو ام ب 81 11 بصوف ملت يدرسن كن النات لمن تموت تهدا غومبسا قمال تانسالچ بچلما دابسا ይሄ ነበር ትክክለኛ ነበር ሌላ የታክሲ ጥቅስ ብለ ላኩት በልታ መታበላ ሚስት ይስጠኝ የሚል አንድ አለ በልታ መታበላ ሚስት ይስጠኝ የታክሲ ጥቅስ ብለ ላኩልና 3 ቀን ለመኖር 4 ቀን አታስብ የሚል ነገርና ብናገር ካልገባ ዝም ስል ካልገባ ብነግርህም አይገባ የሚል ጥቅስም አለ ታክሲ ላይ ብዙ ጊዜ ያለ ጥቅሶች ናቸው ያሉት አለና እነዚህ ናቸው የደረሱ ሌሎችም ካሏችሁ እንግዲህ በተለይ ባህላዊ ጥቅሶቻችን ላይ ለክና ለምን ትሙት እንዳሉትና ዘመድና ገንዘብ አንድ ላይ ወድቀው እንደሚሉ ሳይ ጥቅሶች የድሮ የግርግዳ ላይ ጥቅሶች ካገኛችሁ ወባካችሁ ላኩልን በ81 11 በጣም አዝናኝና አስተማሪም ስለሆነ እና ቀደም ትላንት ብላንስ ተነበረ ትላንትና ምንድን ነው ትላንትና የ1970ዎቹ የኢትዮጵያ ሬዲዮና አድማጮች ባለውለታ ስለሆነ አንድ የቴክኒክ ባለሙያ ጥቂት ልናገር ፈልጋለሁ። ግድ ነው። ግድ ማለት ይኖርብኛል። በዚህ የደራው ጨዋታ ፕሮግራማችን ስለ ድሮ ሬዲዮና ስቱዲዮ የድሮ ባለሙያዎች ጭምር በድርብቡ አውግተን ነበር። የቀድሞቹን የኢትዮጵያ ሬዲዮ ቴክኒሻኖች ሳነሳ እጅጉና ብልጭ ያወሳውት ቁርጥ ጃን ሆይን ይመስላል ስለሚባልለትና ላይቭ አየር ላይ ቃላትን ኤዲት ማድረግ ይችልበታል ልጅ የተባለ ስለሚነገርለት ሳህል ወቀለ ነበረ። በኢትዮጵያ ሬዲዮ ውስጥ በተለይም በ1970ዎቹ እጅግ ልዩ ትኩረት የሚሰጣቸውን ፕሮግራም እንዲቀርጽ ይደረግ የነበረው ወሳኝ የተባሉ ሁነቶች ላይቭ በቀጥታ ስርጭት ሲተላለፉ አስፍራው ላይ ይመደብ የነበረው ሳህሉ በቀለ ነው። መቼስ ረቂቅ ተሰጥቶ ነበረው። ይሄን ደግሞ መላው የኢትዮጵያ ሬዲዮ አንጋፋ የቴክኒክ ባለሙያዎች መሰከሩለታል። ሁሉም ባንድ ቃል ይናገሩለታል። በነገራችን ላይ የከመጻሕፍት ዓለሙን ፍቅር እስከ መቃብር የወጋ የሁንጋቱን ድምጽ ከዋሽንት ጋር አሰናስኖ አዋህዶ ተረካውን ክፍሎች በሙሉ የቀረጸው ሳህሉ በቀለ ነበር። ይሄ አንጋፋና ልጅ ተሰጥቶና ችሎታ የነበረው የቴክኒክ ባለሙያ በጡረታ ከተገለለ በኋላ ህይወቱ የከፋ ደረጃ ላይ መድረሱን የወሬ ወሬ ሰማሁት። ያንና አስተላለፍነው የሰራነውን ፕሮግራም በሄደበት ሰሞን ላይ ነበር። እንደው አንድ ቀን ፈልጌ አገኘዋለሁ ያለበት ሄጄ አየዋለሁ ብዬ ለራሴ ቃል ገባሁ። እናም ካንጋፋዎቹ የኢትዮጵያ ሬዲዮ ቴክኒሻኖች መካከል ወደ ወልዱ ሙላት ደወልኩ። መቼስ ወልዱ ያኔ ተጫዋች ቀበጥበጥ
زاري يركا قوم نگرن نازون تونال اباك سالو گار توسدنال حالكوت عندنا قطرواچن تغواغولا تنانتنا مولاللنينا كولدو مولات گار تايزن سالو بقلا ينوربتال ود تبالبت ابونا بيتروس اكباب يامران በመንገዳችን ላይ ድንገት ጥያቄ ወረወርኩ በቅርቡ አግኝተዋል ወልዱን ጠየቅኩት አይ ካገኘሁት ትንሽ ዘለግ ያሉ ወራት አልፈዋል አለኝ ለጠቃ አድርጎም ግን ቅርብ ጊዜ አይተነዋል ያሉን ሰዎች እንደነገሩን ከሆነ በእግሩ ህመም ሳቢያ ለረጅም ጊዜ ይዞት የነበረውን ክራንች መጣሉን ደህና መሆኑንና ተሽሎት መመልከታቸውን ነግረውኛል አለኝ ሳህሉ በቀለ የኢትዮጵያ ሬዲዮ የ1970ዎቹ ፈርጥ ቴክኒሽያን ልጁና ምርጥ ችሎታ የነበረው የቴክኒክ ባለሙያ ይኖርበታል ከተባለበት ሰፈር ደርሰን ቤቱን የሚያመላክተን ሰው ባይናችን በቃን ጀመርን አንዲት ጠና ያሉ ሴት ድንገት ፊታችን ድቅን አሉ ጤና ይስጥልኝ አላቸው ወልዱ ሙላት ዛሄር መስከን እንደምን አላችሁ? የሳህሉን ቤት ፈልገን ነበር። ሳህሉ ሬዲዮ በጥያቄያቸው ውስጥ ገረሜታና ደነቀታ ነክሰዋል። አሁን ሳህሉን ማናችሁ? ከየት ናችሁ? የድሮ የኢትዮጵያ ሬዲዮ የሥራው ባልደረቦች አላችሁ? ከንፈራቸውን መጠጡ ከዛ ዛሬ እኮ 40 ነው ለሴኮንዱ ቻል በቆምኩበት ደነዘዝኩ ወይኔ ወንድሜ የወልዱ ጩኸት ነበረ ከሄድኩበት የመለሰኝ እነሆ ሳህሉ በቀለ ካረፈ አራት አስር ትቀዳት ተቆጥሯል መጀመሪያ ራሴን ወቀስኩ ለጥቆ የቅርብ ወዳጆቹን ኮነንኩ ሲሰልስ ያን ያደግኩበትን ቤት ረገምኩ ነፍሴ ማርሳልሻ አቶ ወጋለ አንደበታቸው ተይዞ ሳይናገሩ ሰባት ቀን ቆዩ ምሽታቸው በኑራቸውን የሚያውቁት በሰውነታቸው ሙቀትና ትንፋሻቸውን በማዳመጥ ነበር በስምንተኛው ቀን እግራቸው መቀስቀዝና ትንፋሻቸው ማጠር ስለጀመረ እመቀደሽ ግራ ገባቸው የሚያደርጉትን አጥተው ከወዲያ ወዲህ ሲደነጋገሩ ድንገት ድምፅ ሰሙ ነገር ግን የሰሙት ድምፅ ከቤት ወይም ከውጭ መሆኑን ለይተው ማወቅ ስላልቻሉ በጆሮአቸው እንደሚያዩ ሁሉ አንድ ጊዜ የቀኝ አንድ ጊዜ የግራ ጆሮአቸውን ወደ በሩ ሲደቅኑ ወደ አለ ያው ደካማ ድምፅ ያ ድምፅ ጣር የሚያንገላታው የባላቸው ድምፅ ነበር አንተ ነህ የተጣራህ የኔ ጌታ ስትናገር ሰማሁ የኔ አባት ህልም ይሁን ወይስ እውነት እግዚአብሔር ታርቆኝ ይሁን ወይስ ሊቀልድብኝ ነው እያሉ እነቱ ድንሽ ከደስታቸው የተነሳ አንድ ጊዜ ባላቸው የተኙበትን መደብ አንድ ጊዜ ባላቸውን ሲስሙ ወዴ ጠላ ማለኝ ወፍረም ጠላ ማለኝ አሉ አቶ ቦጋለ ተጠላው በፊት ትንሽ ልቅ መስየን ያባት ጠላው ልብህን እንዳይመታው ቀድሞ የልብት ቀምስ ይሻላል አሉ እመቱ ድንሽ ከንፎ በቀር በቤታቸው ሌላ የበሰለ እህል ከዞረ ብዙ ቀን መሆኑን ረስተው የለም ጠላ ነው ያማረኝ ዋ ያልገባበት የድፍድፍ ጠላ አሉ አቶ ቦጋለ ከዚያ እመቱ ድንሽ አየሩን በጃቸው ምድሩን በግራቸው እየዳበሱ ወጥተው እደጅ ቆመው
بقولوا بيت كلان داس كمت قولوا بريتو شاشي دوريتو بلاينش تولا تلا تلا همتولين يموت مدهاني تيميهم تلا بيالو قولوا بيتو تشاچون انت بان بيجل الروبي جوهو هلوم بيتا جون زكتو ششتو سلنبرة ويه ملاچو عطو كزيامن قدون بغراچو يدابسو ایا وہ گالے بس منت کنو سارے تناگرو تلا مارے بھی نہیں ستنگ یاتاو اندے تھانگو انچا تلا توموت اندے تولدو باتے گبت یا تے کنا اسو تبت تبت کبر بت اندو انچا تلا لمنو یتا اندے بگان شو می بات تاو دا گرا اندو انچا تلا لمن یلتا یالو اندے بد بچاچون یے چوو گماش مراف یا کلے دو یا لکسو بادواچون تملسو اگر اندلا ادمو گرورو اسکی نا کہا بتار را تم فاش اسکی حل کبچو ہوئے امی سمائیں منو اسے ملیں گانتا یہ موت مدائی تھی امی ہونا اندو انچات اللہ لمنی آتا یہ دیلنا انکوان اگزیابیر لزیہ بکان جی انکوان اگزیابیر آفن لمکفتہ بکان جی یہ تا اللہ امرو تھا اگر لیم ایالو امتو تنش ابال اچھات اگر کچھ بلو يعني ما يلقى ما يدرك مباشرة نافس وجمر كذا تقالونا تسمعين يا لين يا بعد نقول فوس سدهر الله لا غنيهم أمرتهم كرتهم وديهم طمن سنبته ببعد وده الله بتتاي وده اللي نجمن ما يدرك له يقرب هاي نقرقن للفلفوت اللو من الملس على قينيوم قينيا انك الفوز سلام ديني أبات عنجتي قالوا جاكشون كالسادر كو بالاكشون لمدابة سدو ندرقن مدابو لاي بالاكشو فانتاي نبرو يبردو كمر نبر جاكشون دا تمتا طلوت وتملسا ساچوگن درکو بدل ہونو کر تنش زم بلو قویتو نفساچون تنش ماغ سی جمرو اندر منم تدفاف رو اندر گنا جاچون سدو کلائس کتاچ بیداب بسو مدگو لائی تکمرو بردو اندر سو اچن ناگر حفنچان ناکم فر این ناگم بار براسم جورو میالونو يا عمده بلايه تكمره بردو تدكيت قذيبه فيت ما تودنش تلاف اللقاء كميدات جوبه فيت مقتنا هيواتي ينبره وصو نبه يا عي بردو كمر مقتو كراسو عالفو لما تودنش يترف نبه هون مقوان مقتلي شد مقتلي كبري مايجل بردو هنا همك ودنش زم بلو تكمتو بزو كويو لمالك اسمكو يسوه عسات بمتعنو اندي سرو لب دناونو عزن اندي سمع اسفل لغار يمتو الدنشو عسات كن بس يانجزي بدن بمسراتات جون سلتو مالك اسمكو عنال چالو سلزي زم بلو كويو بحالا بچا بزو كويو بحالا يبالا اتشو مموت يسا اتشو بچا اتشو مكبت مجمّره عنده تزدها قطلو بمولو حيلو بمولو كبدتو متو تجعنا جونا يتنى سوزيو دكو لالك سوزيو كزيا برهم مدركم ميجا جاكو واتو اوه سوه اللي يقول بيتي اللي تزرف كلاكو تتمعو اللاكو بيالو بيشو بيوتكو بيناسو حيزوش درسو اللي شميل درافي يمي كتل كمانيا يمي اسمالس زمد كفا يدراو جواتا يدراو جواتا بدا مرقت انجانين
يابونا بيتروس كبين يركت عاتشو يابونا بيتروس نستوديو يسر عاتشو بات كازتنو تشيكر موتشو يدرس عاتشو بات هنغاف عاتشو سهلو بكالا من أهل ندم التاكوت من أهل ندم التاكبروت يأيتو بياريديو فرد ندن بر بونت كريم عندو ندن بر كمان ميتر بقى عدلم عندي هاي نتسوي ساي تاوك بزو عقل قلو بزو سرتو بزو لفتو بزو دكمو بزو عبركتو يهت قربو ما نلاجو بزو سوي تشالو يعمل تونال ونت راسي اندت فاتر نتسميت يزاري ور باهون تلانت الناسيد براسي منقر ياسب قواتشو نغروش نورو نو نغر هنال تغن عنينم عارباو نبرا بطام مياساز زنو لما اللابيت سبوچو مزعاناتن انما ينالن هيني سمماتشون اباكاتشو يراتشو عزعاناتشو بيت سبعاتشون عزعاناتشو ورتكتوز قجتاتشن نيدالن የደረሰው መልእክቶች አሉ በተረቱ ላይ እሱ ወደ ኋላ እናደርገው ወይስ አሁን ወደ ፍቃዱ ወደ ፍቃዱ ምክንያቱም ፍቃዱ ለ11 ሰዓት ምናምን ጉዳይ ተለቁኛላችሁ ብሏል ስለዚህ ፍቃዱ ፍቃዱ ከበደ ከበደ ፍቃዱ ከበደ አብሮን ያለው ፍቃዱ እንደ ትንፋሽም እንዲወስድ ትንሽ በአንድ ማስተዋቂያ ሰምተን አንድ ሙዚቃ ጣል አድርገን እንመለስ ይሄ ከዚህም ስሜት አርማቻችን ወልኩን ያቀርብል ደሞ የሬሳ ሰዓትን ነው ማለት ከበደኝ ኮዲያው አዎ አዎ እሺ ወደ ፍቃዱ ከበደ ነው የምንሄደው በነገራችን ላይ ክብራትና ክብራን አርማቻችን አኔና አዜብ ተማክረናል ፍቅሬ ለምንድነው እንደ መስከረሙሽ እንደ እንደ አዲያ አበባ እንደ መስቀለ ወፍንትን እናድርገውና ለምንድን ጊዜ ያመጥብን ብለናል ተማክረናል ምን እንደምናደርግ ለአድማጮቻችንም እንነግራቸዋለን ቆንጆ ቆንጆ ወጎች አሉት በድጋሚ እንኳን ደህና መጣህልን ፍቅሬ እንኳን ደህና ቆያችሁኝ እሺ ክብሬ ነው ለኔም ከናንተ ጋር ዝም ብሎ መጥቀመጡ ሳገኛችሁ መሆነት ደስ ይለኛል እንኳን እዚህ ተብዬ አለሁ አለሁ ጠራችሁኝ ሰዓት ለሊትም ማታም ቀንም የትም አለሁ እሺ ፍቅሬ እሺ የሬሳ ሳጥንና የኛ መንደር መንደራችን እጅግ ሞቅ ደመቅ ያለች ናት ብዙ ክፉና ደግ ነገሮችን አይተንባታል አሁንም ያየንባት ነው እቺ የኛ ሞቅ ደመቅ ያለችው በርካታ የቀበሌ ቤቶች በጃንዌ መንግስት ግዜ ተሰርተው እስካሁን ጥገና ሳይደረግባቸው አሁንም ከሚሰሩት ህንጻዎች ላይ ቁልቁል ሲታዩ ቸኮሌት ጣራ የሚቀርጽ ስም የተሰጠው በግራና በቀኝ በርካታ ያረቄ የጠጅ የጠላ ንግድ የተጣጣፈበት መካከለኛ ሀብታምና ዳ ተከባብሮ የሚኖርባት እዚኛው ቤት ቡና ሲወቀጥ እዛኛው ቤቶች ቡና ለመጠራት እርግጠኛ የሚሆኑባት አንዱ ክርስቲያን ከቤቱ ደረቅ እንጀራ በትሪዞ ሙስሊሙ ጎረቤቱ ቤት ወፍ ለማምጣት የሚሄድበት የዘርና ሃይማኖት የብሔር ልዩነት የሌለበት ልጅ ወለድ እንጂ አባቱም እናቱም ወንድምና ዘመዶቹም ባይኖሩም ጎረቤቶቹ እንደራሳቸው ልጅ ተቀባብለው የሚያሳድጉበት የደግ መንደር ናት። አብዛኞቻችን የሰፈር ወጣቶች ስነ ስርዓት ወይም ግብረ ገብ ያስተማሩን የትምህርት ቤት አስተማሪዎቻችን ብቻ ሳይሆኑ የምንወዳቸው ጎረቤቶቻችንም ጭምር ናቸው። ፍቅርና መተሳሰብ አብሮ ተካፍሎ መብላትን በችግርና በደስታ መጣራራትን ሁለት ሲኖር አንዱን መስጠትን ከነዚህ ደጋግ ጎረቤቶቻችን ተምረናል። እስቲ ወደ ሬሳ ሳጥኔ ጉዳይ ከመግባቴ በፊት እዚህ መንደራችን አንድ የሆነውን ላውጋችሁ። አንድ ቀን በድንገት እቺ መንደራችንን ዱባ የጫነ ፒካፕ መኪና ድንገት ጎበኛት። በሰፈራችን ፒካፕና ሌላ መኪና መምጣቱ እንግዳ ባይሆንም እቺ መኪና ግን እንግዳ የሆነችው መሃል መንደራችን ላይ በጣም በረካሽ ዋጋ ከ25 ሳንቲም አንስቶ እስከ 1 ብር ድረስ የሚያወጡ የቅርጫት ኳስ የሚያካክሉ ዱባዎች ለሰፈራችን ነዋሪዎች መሸጥ ተጀመረ። የመንደራችን ናቶች በሙያ የሚያከላቸው የለም። በዱባው ላይ ተጠበቡበት። ዱባው ይቆረጣል፣ ፍሬ ይወጣል፣ ፀሐይ ላይ ይደርቃል። ፍሬው ተቆልቶ ጫውጣል ተደርጎበት እንደ ቆሎ ሲበላ ዱባው ደግሞ በተለያየ መንገድ ከተዘጋጀ በኋላ ዶሮ ወጥን በሚያስነቅ መልኩ እየተሰራ በየቤቱ መበላት ተጀመረ። የፒካፑ ዱባ ሻጭ የሰፈራችን ናቶች ዱባውን ቶሎ ቶሎ ሲገዙት የኛን ሰፈር የሞጥኝ አለቀም አለ። እኛ ልጆች ደግሞ ቁርስ ዱባ፣ ምሳ ዱባ፣ መክሰስ ዱባ፣ እራት ዱባ፣ በአጠቃላይ ዱባ በዱባ ሆነንና ሰለችን። ያው ከላይ እንዳልኳችሁ ያንዱ ቤት የሁሉም ነውና አንዱ ቤት ወጥ ካለ እንጀራ ይዞ መሄድ፣ አንዱ ቤት እንጀራ ኖሮ ወጥ ከሌለ ወጡን ከሌላ ቤት ማምጣት የተለመደ ነው። በዱባው መሰላቸት ምክንያት ብዙ ወጣቶች እንጀራ በመያዝ ሌላ የወጥ አይነት ለመጠየቅ ጎረቤት ሲሄዱ እየተገናኙ አብትሽ እናንተም ቤት ዱባ? አው ዱባ፣ እዚም ዱባ፣ ዱባ እና በሬ ቤት እንዴ? እዚ በሬ ዱባ የሆነ እኮ ዱባው አስጠልቶኝ በውሃው ነካነካ ያረኩ ነው። በበርበሬና በውሃ እንዲሁም በጨውና በስኳር የሚበላባቸው ቀናቶች በረከቱ።
ታዲያ ችግርና መከራ ሲመጣብን ተመካክሮ መፍትሄ ላይ መድረስን ከእናቶቻችን ተምረናል። የሰፈሩ ወጣቶች ተማከረን አስገራሚ ጉዳይ እናቶቻችን ነጠላ ለብሰው ከቤት ሲወጡ የሁሉም ቤት ልጆች ወያ ወያ ወብለን እናዝናለን። ምክንያቱም ሲመለሱ በነበሱት ነጠላ ዱባ አርግዘው ይመለሳሉ። ታዲያ ይገርማል በዚህ ወቅት በረት ተቀምጠው የርድ ግዚያቸው ሲደርስ እንደሚታረዱት በሬ በግና ፍየሎች በርካታ ዱባዎች በመናልባት ይወደዳል በሚል የእናቶች ፍርሃት ብዙ ዱባዎች በየቤቱ ተገስተው ጨርቅ ጣል ጣል እየተደረገባቸው ሸጋ መቀመጫ ሆነዋል። ዱባ የሰለችን የሰፈሩ ወጣቶች መከክራችን ፈጠነ። ቀጠለንም ወደ ትግል ገባን። የመንደሩ ሰው ሁሉ ጠራራ ፀሐይ ብሎ ቤት በሚሆንበት ሰዓት እኛ ወጣን ጥቃት ልናደርስ። ሰውየው ጋር ደረስን። ስማ መኪናን እስከ ማቃጠልም ልንደርስ እንችላለን። ይኸውልህ ለአሁኑ ግን ምልክት እንዲሆነ አንዱ የኋላ መኪና ጎማ ፈንድቷል አልነው። የጎማው መፈንዳትና ብዛታችን ላይቶ በጣም ፈራ። ምን አደረኳችሁ ምን አጠፋው አላለም። ለመደራደርም አልደፈረም ደነገጠ። ብርሃኑ የሚባል ጓደኛችን አንተ ከዚህ ሰፈር ሌላ ዱባ የሚሸጥበት ቦታ የለ? ነው የኛን ትውልድ የዱባ ትውልድ ልታደርገው ነው? ይህንን ቁጣ የተሞላበት ንግግር ተናግረ ነው ተለየ ነው። ዱባ ሻጩ ሰውዬ የዕለት ሁለት የፈነዳውን ጎማ ሰርቶ ከሰፈራችን ወጣ። ግን ዱባ ሻጩ ከሰፈራችን ቢወጣም ተለዋጭ ወጥ የበላ ነው ግን ከ15 ቀን በኋላ ነበር። ዱባዎች በየቤቱ ስላላለቁ አንዳንድ የሰፈራችን ልጆች ዱባ ከቤት አውጥቶ የመጣል ሙከራ ሲያደርጉ ተይዘው በቁጥጥር ስር ውለው ከቤተሰቦቻቸው ከፍተኛ የዱላ ድብደባ ደርሶባቸው ነበር። ታዲያ ይገርማቸዋል በወቅቱ ይህንን ያደረግን ቢያንስ እድሜያችን ከ14 እስከ 17 የምንሆን ወጣቶች ነበር። መብታችን በዚህ መንገድ ያስከበር ነው። እንግዲህ ሰፈራችን ውስጥ እንዳልኳችሁ ሁሌ ሳቅ ጫወታና ስራ አለ። ታዲያ ጸበና የመሳሰሉት አላስፈላጊ ነገሮች ለማራቅ ቢሞከርም አይሁኑ ነገሮች ሰፈሩን ሲጎበኘው እነማማ ፍሬ እነማማ ሀረግ እነማማ ሰገዱ የሚሸርቡት ሴራ እጅግ ያዝናናል። ከላይ ተረኩላችሁ የዱባው ጉዳይም አንዳንዴ የሆኑ አጋጣሚዎች ተከስተው እነሱ ከሚሸርቡት ሴራ እኛ የለመድነው ነው። በእርግጥ እውነት ለመናገር ባለ ዱባው ደፈር ብሎ አልሄድም ቢለን ኖሮ የመኪናውን ጎማ በሚስማር ከማስተንፈስ ውጪ የአፍካራቴ እንደሰራ ነው እስከ ማቃጠል የሚያደርስ ክፉ ልብም ጭካኔም አልነበረንም። የሬሳው ሳጥን ቆይ አንድ ጊዜ ወደ ሬሳው ሳጥን ሙሉ በሙሉ ከመግባቴ በፊት ስለማማ ፍሬ አንድ ነገር ትዝ አለኝ። የዱባው ጥላቻችንና የዱባውን መኪና በሰፈሩ ከሰፈሩ ያባር ነው እኛ መሆናችን ሲታወቅ አቤት አቤት በቤተሰቦቻችን የደረሰብን ግርፊያ። በመጨረሻም እናማማ ፍሬ ሰብስቦን ቤታችሁ ድረስ የመጣን እንግዳ በብልግና ማባረር ኖር ነው እውነት ስግብግብነት ነው ሰውን አለመውደድ ነው ተብለን ተመከረን። በተጨማሪም አሉ ማማ ፍሬ በተጨማሪም የደሃ ልጅ ዱባ ሰለቸኝ ሲል አያምርበት። የሀብታም ልጅ ዶሮ ሰለቸኝ፣ በርገር ሰለቸኝ፣ ወተትና ቅቤ ሰለቸኝ፣ ማር ሰለቸኝ፣ እንቁላል አስጠላኝ ይበል። እናንተ ግን በፍጹም ዱባ ሰለቸኝ ማለት የለባችሁም ተብለን ተወቀስን። የማማ ፍሬ ሌላ ታሪክ ልንገራችሁ። ብዙ ጊዜ የሰፈሩ ልጆች ስናጠፋ ቤተሰቦቻችን አስደናቂ የመግቢያ ባብ ኮድ ነበራቸው። ለምሳሌ እኔ ጠፋት አጥፍቼ ወይኔ ጉዴ ዛሬ እናቴ ገረፈችኝ ብዬ ስጨነቅ፣ ለምሳሌ ሳይፈቀድልኝ ራቅ ያለ ቦታ ኳስ ለመጫወት ሄጄ ጠፍቼ ዋና ቦታ ሄጄ በፍራት ወደ ቤት ስገባ እናቴ ምንም እንዳላጠፋሁ አንተ ደግሞ የትስትረገጥ ቆይ አቤት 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 ደግሞ ምንድነው ነጭ ሆናል በልሂድና እማማ ፍሬን እንደምትላቸው ወንፊት ላኩልኝ በል ይባላል። እማማ ፍሬም እማማ ፍሬ እማዬ እንዳለች ወንፊት አለች ስል ናገባ ናገባ ባሪ ናገባ ይሉኝና እስራቸው አስገብተው ጭንና ጭኔ መሃል አጋም እስኪ መስል በቁንጥጫ ያደምኑኛል። አቤት የእጃቸው ጥንካሬ። እንግዲህ የእናቶቻችን ትልቅ ኮድ ነው። ወደ ቤትም እያለቀሱ ስመለስ እናቴ እኔ ካንተ ጋር ምን አንተርከኝ እናቴ ብላ ወደ ስሯ ትገባለች። በሌላ ጊዜ የእውነት መልእክት እንኳን ስላክ በሩቁ መልእክትን ሳደርስ አይዞ አይዞ አይ ባሪ ናና አይዞ ና ኮድ አልደረሰኝ ምን ማላጠፋ ይላሉ። ከሰፈራችን ሱቅ ተከራይ አንዱ ነስሮ የተሻለ ሱቅ ያገኝና ሱቁን ለቆ ሰፋ ወዳለ ሱቅ ይገባል። ወደ ሱቁ በር ላይ ይከራያል ተብሎ ይለጠፋል። በአካባቢው ላይ የሚገኙት ቀልጣፋ ቤት አገናኞች ተከራይዘው መጡና ሱቁ ተከራየ። እስቲ ሌሎቻችን ትምህርት ነገር የምትሆን አንድ ነገር ልንገራችሁ። የንግድ ሱቅ ወይም ለንግድ የሚሆን ቤት ስንከራይ ቦታውንና አካባቢውን በጥልቀት መመርመር አስፈላጊ ይመስለኛል። ለምሳሌ እቺ የእኛ ሰፈር የጎልፍ መጫወቻ ከፍቶ መንደርተኛውን ገንዘብ እየከፈል ጎልፍ ተጫወት ቢባል እንደው በርካታ አስቂኝ ጉዳዮች የሚከሰቱ ይመስለኛል። ይህ መንደራችን ሱቅ ተከራይም ይህንን ያገናዘበ አልመሰለኝም። የሱቁ ባለቤትም ቤታቸው ቶሎ መከራየቱንና የስድስት ወር ቅድሚያ የቤት ክራይ መቀበላቸውን እንጂ ለማንና ለምን ጉዳይ እንዳከራዩት አላወቁም። ብቻ ሰውየው በተከራየ በንጋታው ሰፈራችን ላይ በርካታ የሬሳ ሳጥኖች አካባቢውን አጨናነቁት። ሰፈራችን ላይ የመሬት መንቀጥቀጥ እንኳን ቢደርስ እንዲህ አይነት መረበሽ በሰው ላይ አይታይም።
አሁን አንሳስበው ግን ይገርመኛል በሆነ ጊዜ በሆነ አጋጣሚ እንደምንሞት ይያወቀን ስለሞት ሲነሳና የሪሳ ሳጥን سنመለከት ግን ለምን በድንጋጤ እንደምንበረግጋላውቀ ብቻ ከህፃን እስከ አዛውንት ሲሮራጥ በሚውልበት ደማቋ የዳህ መንደራችን ላይ ደማማት ከልጅ እስከ አዋቂ የተሰሩ የሪሳ ሳጥኖች በአይነት በአይነት ተገጠገጡ በሻይ ቤት በጠጅ ቤት በጠላ ቤት በሙዝና በቡርቱካን ባሮጌና ባዳዲስ ልብስ መሸጫ ጫማዎች እነዚህን በመሳሰሉት የምትታወቀው ሰፈራችን ያው ለሁሉም አዋሳይም ሆኖ በሰፈሩ እንብርት ላይ ይህ የሞት ቤት ተከፈተ መጀመሪያ ጉዳዩ ግድ ያልሰጣቸው ብዙ ሰዎች ነበሩ አይ አይ ምን ነው ሰርግና ሞት አንድ ነው ሰው ይኖራል ያድጋል ከዛም በመጨረሻ ይሞታል ይህ የህይወት ህግ ነው ስለዚህ የሬሳ ሳጥን መሸጫ ሱቅ በሰፈራችን እንብርት መከፈቱ ምንም አይደለም የሚሉ ሰዎች እንደነበሩ ሁሉ የለም የለም በመተሳሰብና በመፈቃቀር የኖረው የመንደራችን ህዝብ ሞት እንዳለ ቢያውቅም በቅርበት ግን የሬሳ ሳጥኑን እየተመለከተ ሞትን እያሰበ መኖር የለበትም ይህ ደግሞ ቦታው አይደለም የሚሉም ሰዎች ተበራከቱ በጧት ከሰፈራችን ሹክክ ያለ የሬሳ ሳጥን መሸጫ ሱቁን የጎሪጥ ያየ በፍራት ወደ ስራው የሚሄደው አጥላው ማታ ከሰራ ሲመለስ ሞቅ ብሎት ወደ ሰፈር ሲመጣ ድምጹን ጮክ አድርጎ ጋይሽ ሰንታየው ጋይሽ መሰለ ጋይሻይሬ ጋይሻዋት አረ ጎበዝ ምን ተጠበቃላችሁ ንጋት የታመመችውና አልጋ ያዘችው መቼ ነው ሰርቬሳ ታመወደቀው መቼ ነው የቢኒያምና ትግራቸው ወለን ብሏቸው አልጋ ያዙት መቼ ነው ጋሽ መሐመድ ብርድ ብርድ ይያሉ በጠራራ ፀሐይ ካፖርት መደረብ የጀመሩት መቼ ነው የሬሳ ሳጥን መሸጫ ሱቅ እዚህ ሰፈር ከተከፈተ በኋላ አይደለም እዚህ ሰፈር ሰው የሚሞተው ወይ ባድረጋ ወይ አርጅቶ ነው አሁን ግን ይሄ ሰው የመንደራችን ከመጣ በኋላ ግን ሰላም አጥተናል ተደፍረናል አደጋውስ ገብተናል ይላል ይህ ሱቅ በመንደራችን ትልቅና አነጋጋሪ ጉዳይ ሆነ ሞት ያለ ነው ሱቁ ይኑር በሚሉና አይሆንም ሱቁ ከዚህ እነሳ በሚሉ ሁለት ቡድኖች ትልቁ ውይይትና ክርክር ተነሳ ሌላው አስገራሚ ጉዳይ ደግሞ የባለቤቱ እጅግ ትሁትና ሰላምተኛ ሆኖ መገኘት ነው ብዙ ጊዜ በአንዳንድ የሰፈሩ ነገር ፈላጊዎች ለጸብ እንዲነሳሳ ቢደረግም መልሶ ለጸብ የማይጋበዝ ለጸብ የማይመች ትሁትና ነጃሳ ሰው ሆኖ መገኘቱ ግዶውን ይበልጥ አሳሳቢ አድርጎታል ትንሽ ተስፋ ሰጪ ሆኖ የተገኘው ጉዳይ ደግሞ ከዚህም ሆነ ከኛ ራቅ ብሎ ካለ መንደር ውስጥ ሞቶ ይባለ ሬሳ ሳጥን ሻጭ ከገባ ጊዜ ጀምሮ ምንም አይነት ሳጥን ሸጦ አለማወቁ ነው በአጋጣሚ ነገር ግን ይሁን ወይም የሬሳ ሳጥን በዚህ መንደር መታየቱ በፈጠረባቸው ድንጋጤ አንዳንድ ሰዎች መታመማቸው ትልቅ ትኩረት ሳበ ሌላው ደግሞ የጧቱ ሰላምተኛ የማታው እንደ ልቡ ተናጋሪ ሰካራ መዋጥላው ይበልጥ ጉዳዩን የእሳት ላይ ቤንዚን አደረገው እውነት ነው ይንግግር ከአጥላው ነው የሚወጣው ይባላል ምሽት በመጣ ቁጥር አንደበቱ በስካር እንደተያዘ ጎበዝ የዳሃ ሰፈር የህዝቦይ ምንስ ግን ነው ምን ተጠብቀው እኛ ቋብ አብየታየር መጃም ወሰድ አላቃተንም ግን ሱቁ ላይ አደጋ ብናደርስ የቀበሌ ቤቶቻችን ተያዘው ስላልለቁ የምናልቀው ራሳችንን ብለን ነው ስለዚህ ሌላ ሌላውን ትተን ሞትና ሟርት ይዞብን ለመጣው ለዘሬሳ ሳጥን ሻጭ የሬሳ ሳጥኖቹ ከሰፈር ባሽካው እንዲወገዱ አስተጣጥቁን አዝምቱን እስከመጨረሻው ድረስ ነፋላማለን ይላል ለብቻው ጉዳዩ በከፍተኛ ደረጃ ትኩረት ስለሳበ ከትልልቅ ሴቶች ማማፍሬ ማማሰጌ ከትልልቅ አባቶች አባባ ሁሴን ጋሽ መሰለ ጋሽ ድንቁ ከኛ ቆጣቶች ደግሞ እኔ ብራኑና ሀብታም ሆነን ማማፍሬ ቤት የመጀመሪያው ስብሰባ አደረግ የስብሰባው አጀንዳ ሰውየውን እንዴት ከዚህ ሰፈር እናባረው የሚል ሆነ በዚህ አጋጣሚ የታመሙ ሰዎች ጉዳይም ተነሳ በርግጥ በእኛ መንደር ሰው መሞቱ ብርቅ አይደለም ሰው ሲሞትም የሬሳ ሳጥን ከጨርቆስ ከመርካቱ ወይም ከቴድሮስ አደባባይ ይገዛል አሁን ግን ሳጥን በየቤታችን ሲመጣ እኛስ ነገ ላለመሞታችን ላለመታመማችን ታምንም አልጋ ላይ ላለመያዛችን ምን ዋስትና አለን በእነዚህና በመሳሰሉት ጉዳዮች ብዙ ተወያየን ሰውየውን በስድብና በዛቻ ከሰፈር እንዲለቅ እንድናደርገው የሚለው የመጀመሪያው ሐሳብ ፍርሾ ነው ምክንያቱም ሰውየው የተረገመ ባለጌና ለጸብ የማይመች አመለሸጋ ሆኖ መገኘቱ ነው በዚህ ምክንያት ሁለተኛውና ሶስተኛው ሐሳብ አጽድቀን እኛም የመንደሩ ወጣቶች ግዳጃችንን በምን መልኩ እንደምንወጣ በሰፈራችን አድባርስም ቃል ገብተን ስብሰባው ተመተነ በንጋታው ነበር ሰፈራችን ስራችንን የጀመርነው በመጀመሪያ በሰፈራችን ቆሻሻ የሚጣልበት ቦታ ሄደን ጉንዳን የወረረው አጥንት ፈለግን ስራው እጅግ አድካሚና አስቸጋሪ ቢሆንም እነዚህን አጥንት ላይ ሰፈሩ ጉንዳኖችን በላስቲክ ውስጥ አድርገን በሌሊት በሩ ላይ ጥለን እሱ ደግሞ ጧት ወደ ስራው ሲገባ ደረታችን ነፍተን ወደ ሱቁ ገባን እንደ ቀልድ አጥንት ላይ ሰፈሩትን ጉንዳኖች በመጥረጊያ ጠረቅጠረግ እያደረገ ውሃ እያከፈከፈ ደረሰን በፍጹም ትህትናና ሰላም ካለን በኋላ ልጆች እባካችሁ ተቀመጡ ሻይ ቡና ለስላሳ ወይስ ከዚህ ከሱቅ ቀስቀዛ ሚሪ እንዳይምጣላችሁ አለ አሁን ያልካቸውን በሙሉ አንተ ቀላቅለ ጠጣቸው አለው ሀብታሙ በቁጣ
ምን ሆናችኋል ልጆች? ጎረቤት ነን እኮ። ማካ አንተ ጎረቤት አይደለም። ጎረቤትማ ብትሆን ወይ ዳቦ ቤት ወይ አትክልት ቤት ወይ ደግሞ ሌላ ነገር ነበር የምትከፍተው። አንተ ግን የወሬሳ ሳጥ መሸጫ ሱቅ ከፍተህ ህዝቡን ለበሽታ ዳረከው። አንተ ሰፈር ከመጣ ስንት ሰው በደምጋጤ ታሞ አልጋ ላይ እንደወደቀ ታውቃለህ? አሎ ሀብታሙ አይኑን አፍጥጦ አባካቹ ተረጋጉ ልጆች፣ ማንንም ሰው የራሱ ጣፋንታ አለ። እነዚህ ታመሙ የተባሉ ሰዎች እኔ ከዚህ ሱቅ በመግባቴ አይደለም የታመሙት። እኔ እዚህ ሰፈር ባልኖርም መታመም ካለባቸው መታመማቸው አይቀሬ ነው። ባክ እጣፋንታ አትበለን አልኩት። እኔም እንደ ጓደኞቼ ቆጣብዬ ስማ ወንድም፣ አሁን ጥቂት ቀናት እንሰጣለን። ይሄንን ሱቅ ባስቸኳይ ለቀ እነዚህን የሞት መቀበሪያ ሳጥኖችን ይዘ ከሰፈር ባስቸኳይ ካልወጣ እንገድልሃለን አልነው። ለስንት ሆናችሁ አለ የለበጣ ፈገግታ ፈገግ ይያለ። ስማ ሁላችንም የሰፈሩ ሰው ሁሉ ይገድልሃል አንተ ክፋት እንጂ እንዴት እዚህ የፍቅር ሰፈር ውስጥ የሬሳ ሳጥን መሸጫ ሱቅ ትከፍታለህ? ይሁላችሁ ልጆች ቆይ ላስረዳችሁ። ባክ ይሄ ህይወትና ሞት አንድ ነው ምናምን ይያልክ የምትፈላሰፈውን ፍልስፍና እንትሆን። ስማ ህይወትና ሞት ቢኖርም የዚህ መንደር ነዋሪ ግን በፍቅሩ ነው የሚኖረው፣ በተስፋው ነው የሚኖረው። አንተ የመጣው ተስፋችንና ፍቅራችን ለመንጠቅ ነው? ልጆች አልወጣም አለ ቃላቶቹን እየረገጠ። አልወጣም አልወጣም። አዎ አልወጣም። የስድስት ወር ሙሉ የቤት ክራይ ከፍያለሁ። በዛ ላይ እነዚህን ሁሉ ንብረቶችን ሳልሸጥ የት የምሄድ ይመስላችኋል? ደግሞ የትም ቦታ መኖርና ምንም መሸጥ መብቴ ነው አለ። ይሄ ሰው ለመጀመሪያ ጊዜ ከአፉ ኃይለ ቃል ወጣ። ተሰማላችሁ? አሁን ሌላ ነገር ሳይከተላችሁ በፍጥነት ከሱቅ ይውጡ አለ። በጣም ደነገጠ። ብርሃኑ ለድብድብ ሲዘጋጅ የሬሳ ሳጥን ሻጩ ሰውዬ ጎኑን ነካ ነካ አደረገ። ብርሃኑና ሀብታሙ ተደናግጦ ሲወጡ እኔ ጎኑን እያየው ከሱቅ ወጣው። ሳስበው ግን ጎኑን የነካው ወይ ጎኑን ሲነካ የቀበቶን ጫፍ ነው ወይም ደግሞ አሳክቆት ነው። በቀጠሯችን መሰረት ለነማማ ፍሬና ለነማማ ሰጌ እንዲሁም ለሌሎች ጉዳዩን ነገርናቸው። ሽጉጥ እንዳለውም ጭምር ተናገርን። ሰውየው ታጣቂ ነው የሚባለው ወሬ በአንድ ጊዜ አካባቢውን አዳረሰው። የቀበሌያችን ሊቀመንበር ጉዳዩን ሰምቶ ኖሮ እኛንና እነማማ ፍሬን ቀበሌ ድረስ አስጠርቶ ጸረ ሰላም ኃይሎች ብሎ እንደፈረጀና ከአሁን በኋላ ግን በሰላማዊና ግብር ከፋዩ ነጋዴ ላይ ጥላቻና የዛቻ ፊት ብናሳየው እስር ቤት ሊወረወር እንደሚችል ተወራ። እኛም ተስፋ ቆርጠን ጉዳዩን እርግፍ አድርገን ተው ነው። አንድ ረቡዕ ቀን እማማ ፍሬና እማማ ሰጉ ሬሳ ሳጥን ሻጩ ቤት ገቡ። እናም ለረጅም ሰዓት ቆይቶ ሲወጡ ጉንጩን ስመውት ነው የወጡት። እነማማ ፍሬ ይህንን ባደረጉ በንጋታው ትልቅ የጭነት መኪና መጥቶ የሬሳ ሳጥኖቹን መኪና ላይ ጭኖ ለባለቤቱም የቤቱን ቁልፍ አስረክቦ ሰፈሩን ለቀቀ። ጉዳዩ እንዲህ ነው። ሰውየው እንዲህ አሉት፣ ይኸውልህ በቅድሚያ የስድስት ወር የቤት ክራይ የተቀበሉት የሰፈራችን ቤት አከራይ እባክህ እንደው ቢያንስ የተወሰነውን እንኳን ገንዘብ ልመልስልህ ቢሉት ቢለምኑት በፍጹም አልቀበልም አለ። እነማማ ፍሬ ቤቱ ገብተው እንደወጡ ሰላም ማጣቱንና በፍጥነት ቤቱን ለቆ ከሩጫ ባልተናነሰ መንገድ መውጣቱ አስገራሚ የሆነባቸው የሰፈራችን ነዋሪዎች በሁኔታው ሲደነቁ፣ ጉዳዩን የምናውቀው እነማማ ፍሬና እኛ ወጣቶቹ በውስጣችን እየሳቀን ነበር። እንግዲህ ጉዳዩ እንዲህ ነው። የሬሳ ሳጥን ሻጩ ሽጉጥ አለኝ አይነት ጎኑን ነካክቶ የስድስት ወር የቤት ክራይ ከፍያለሁ አካባቢውም ተስማምቶኛል ብሎ እኛን አበሻጥቶ ሲያባረረን ጉዳዩን ለበላዮቻችን ለእነማማ ፍሬ አስተላለፈን። እማማ ፍሬና ትያሰገድ የሬሳ ሳጥን ሱቅ ውስጥ የተገኙት ሰሞኑን በእኛና በሱ በኩል የተፈጠረውን አለመግባባት ለማርገብ ነበር። ከሰላምታ በኋላ እየተቀባበሉ እኛን መገሰጽና በመቆጣት የእሱን ደግሞ ጸባይ ሰናይነት እያነሱ አሞካሹት። የመንደሩ ሰው በመልካም ጸባዩ ምን ያህል እንደሚወደውና እንደሚያከብረው፣ በዚህም ደግ ጸባዩ የሴትም የወንድም እንዲሁም የአምሺ ዕድር አባል እንዲሆን ህብረተሰቡ እንደሚፈልግ፣ በተጨማሪም የሰፈሩ ባለጌ ልጆች ሱቁ ድረስ መጥተው ሲረብሹት እሱ ግን በትዕግስት በማለፉ አሞካሽተውት የመጡበትን ሌላ ምክንያት ከአድናቆታቸው በተጨማሪ ለልጆቹ ይቅርታ እንዲያደርግላቸው መሆኑን ነገሩት። እሱም ጉዳዩን ያን ያህል አሳሳቢ አለመሆኑንና ለልጆቹም ካለማወቅ የተነሳ እዚህ ሰፈር የሬሳ ሳጥን አትሽጥ እንዳሉት እሱ ግን ህይወትና ሞት ተያይዘው የሚሄዱ መሆኑን እንዳስረዳቸውና ጉዳዩ ግን በእርቅ እንደሚፈቱት አስረዳቸው። በመጨረሻ አመስግነው ተሰናብተው ሊወጡ ሲሉ የኔ ልጅ ለመሆኑ ገበያ እንዴት ነው አሉ እማማ ፍሬ። እዚህ ሰፈር ከገባ ጀምሮ ምንም አይነት የሬሳ ሳጥን እንዳልሸጠ እያወቁ እንግዲህ ወደፊት እንጂ እስካሁን እንኳን ገበያ የለም። የታመሙት ሰዎች በሀሳብ እያዩ ወይዘሮ አሰጌ ደብን ትላለህ እንጂ ከዚህ ሰፈር አንድም ሰው አይሞት አሉት በሆዳቸው። በአፋቸው ግን አይ እናቴ ዝም ብሎ የቤት ክራይ መገፍገፍ ሆነብህ አሉት። እንግዲህ ወደፊት እሞክራለሁ አለ። እማማ ፍሬ ሊወጡ በር ላይ ደረሱና እኔ የምለው አሰጉዬ ያን ጉዳይ እንንገረው እንዴ አሉ። እማማ አሰጉ ውይ ተይ እንጂ ፍሬ፣ ምን ነው የባሰ ገበያው እንዲጠፋበት ነው እንዴ?
ደግሞም ቆ እንደ ድሮ አይመስለኝም። ስማ እንጂ ወንድሜ ቀዳሚ ቀዳሚ እባብ ያስቸግራል እንዴ? የዘንዶ ስንቁላል ተጥሎብ ያውቃል እንዴ? ጉንዳኑና አጥንቱን እንኳን የቀረ አይመስለኝም። አይ ታይ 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 እናት ይቀርባይን ነገረው ይሻላል። አይሻከራዮቹም ላይ አይ ታይ ታይ ባክሽ እንደው የሬሳ ሳጥን ሻጩ ደነገጠ። ምንድነው እናቶቼ? አይተው ለገበያ እንኳን እንደው አይጠቅም ይቀር ወንድሜ ግን ምን አለ። የሚሰማው ጉዳይ ግራ አጋብቶት እማማ ፍሬ በሹክሹክታ ማውራት ጀመሩ። እማማ ሰግም አንድ ሁለቴ ወደ ውጭ መልከት አሉና ተመለሱ። እማማ ፍሬ ቀጠሉ፣ ይሁን የኔ ልጅ ስላንተ መልካምነት ከያቅጣጨው ስለምሰማና ስለምታሳዝነኝ ነው እንጂ ይሄን ጉዳይ ለማንም መናገር የለብኝም። ዝያ ሰግ ድንገት ቱጋሉ። ምን ነካሽ ፍሬ? ያምሻል እንዴ? ይሄማ ለመታመን ነው። አንደኛ ይሄን ሁሉ ዘመን አብረሽን ወርቹ ለሱ ቤቱን ካከራዩት ከጋሽ በለጠ ጋር ነው። ሁለተኛ እሱን የታውቂዋለሽ። ፍሬ በርግጥ አፈሪብ ላይ ልጅ ያሳዝናል። ቢሆንም ቢያሳዝንስ ግን ያሳዝናል ብለሽ ግን ድንገት ላሳዘነሽ ሰው የሰው ሚስጥር ማውጣት ኃጢአት ነው። በእኔ ውጪ የሬሳ ሳጥን ሻጩ ላቡ ግንባሩ ላይ ቸፍ እንዳለ ማማሰግና ማማፍሬ እግር ላይ ወደቀ። እባካችሁ ባትወልዱኝም ባታሳድጉኝም እኔም ልጃችሁ ነኝ። ይሆን ዳላችሁት ከዚህ ሱቅ ከገባው ጀምሮ የቤት ክራይ መገፍገፍ እንጂ አንድ ሳጥን እንኳን አልሸጥኩም አለ። ሆ ደፋር የነፍስ ሳጥን አደረገው እንዴ ጭራ አሉ ማማሰግ ለሱ በማይሰማ ድምጽ። እኔ እኮ የሚገርመኝ እስከዛሬ አንድም ሰው በዚህ ጉዳይ ለምን እንዳላወራህ ነው አሉ ማማፍሬ። አንቺ ደግሞ ምን ነካሽ? ሚስጥሩን ያወቅሽ? እሁድ ማታ እንዶ የኔንስ ከቤቱ ጣራ ላይ የሚንጠባጠበው ደምስ ለመሆኑ አጋጥሞ ያቄውን ደሙ ሲንጠባጠብ አሉት እማማ ፍሬ ድምጻቸውን ከረር አድርገው። አይ አይመስለኝም ጉዳይ እኮ አሉ እማማ ስጌ። ረባካችሁ ግራ ገባኝ እናቶቼ አለ እየተንቀጠቀጠ። እንግዲህ ይኸው ቃልህን ካከበርክና ለማንም ትንፍሽ ማትል ከሆነ አንድ ነገር ልንገርህ። ቆይ ለመሆኑ ከአንተ በፊት ሱቅ የነበረው ለምን እንደወጣ ታውቃለህ? ያው የተሻለ ሰፊ ሱቅ ፈልጎ እንደወጣ ነው የማውቀው። አየ ሰው ክፋት የደሙንና የምድር ውሃ ናሙሳ አልነገርሁም? ምንድነው ምድር ውሃ ናሙሳ? ቀበጣጠረ። ይሁን ይሄ ቤት ይሄ ሱቅ ደም የለመደ ነው። አየ ፈጣሪ ስለሚወድ እስካሁን ምንም አልገጠመን። ሰውዩ አይኑ ፈጥጦ አዳመጣቸዋል። በየጊዜው ሰዎች ደማቸው ተመጦ ሞተው ደርቀው ስጋቸው ካጥንታቸው ተላቆ ሞተው ይገኛሉ። በደም የተነከረ የፋስ መጥረ ታይታይ እሱን አትንገሪ። ለነገሩ ያው ከዛ በፊት የነበሩት ማለትም ለሳቸው ሸጠውላቸው የሄዱት ሰዎች አምልኮ ነበራቸው። አሁን እዚህ አንተ የቆምክበት መሬት ስር የስንት ሰው ስጋና የስንት ሰው አጥንት እንዲሁም ጎርፍ እንደሚወጣ ታውቃለህ? እዚህ ሱቅ ሰዎች ገብተው ሸጠው አትርፈው ሊያገኙ ይቅርና ጤናቸው ተናክቶ ነው የሚቀረው። አቤት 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 አሉ ማማሰግ። ከዚህ ቤት የወጣው የሬሳ ብዛት እንደው በኢህአፓና በደርግና በመሳሰሉት ጦርነቶች ታይቶ አይረታውኝ አይመስለኝም። ግን አንተ ምን አሳስቦ ነው? ምን ያድርግናት የኔ አባት መጥፎ ደላላ ገጠመው። እኔ ምልሽ አሰጌ ያዚህ ቦታ ተቀምጦ ውይ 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 እሱ አስደንጋጭ ታሪክ አታልሽበት። ያ ሁለቱም እጆቹ ደርቀው ተገንጥለው የተገኙት ምንም ሳ ወጣቱ ልጅ አይደል? እንደው የኔ ልጅ እንደው ባክ እንደ ምንም ራስን አትርፍ። የሬሳ ሳጥን ሻጩ እነዚህ ከሰማይ የከበዱ የሰፈሩ ትላልቅ ሴቶች የለገሱትን ምክር ተቀብሎና አመስግኖ ሸኛቸው። በነጋታው እሱ በትልቅ መኪና ከህፃን እስከ አዛውንት የደረደራቸውን የሬሳ ሳጥኖች አስጭኖ ሰፈሩን ሲለቅ እማማ ፍሬና እማማ ሰጌ ቤት እንዲሁም ሰፈሩ ላይ ትልቅ ፌሽታ ነበር። የእማማ ፍሬ ድምፅ ጎልቶ ይሰማ ነበር። ገብርኤል ገብርኤል አባት ይቅር በለኝ። ይህን ሁሉ ያዋሸ ነው ለሰፈሩ ሰላም ሲባል ነው። የታመሙት ሰዎችም እንግዲህ ለእነሱ ብለን ነው። እነዚህ የታመሙት ሰዎችን በሰሙት አዲስ ወሬ ከተኙበት አልጋ ቀና ቀና አሉ። ሰፈራችንም ወደ ቀድሞ ሰላሟ ተመለሰች። አመሰግናለሁ። ውብ ነበረ፣ ውብ ነበረ። ውብ ነበረች አለማችን፣ ውብ ነበረች የሰው ልቂት ምት ባይሰለች እሱን ይመት ውብ ነበረ። እና እውነተኛ ገጠመኝ ነው የሚገርም ነው። አሁን አዱኛ የሚባለው አየር ላይ ነው ያለ ነው። አሁን ይሄኛው ካራክተር እንደዚህ ምናምን ሲል እንደዚህ እናርግ ሲል የእውነት ነው። ጠዋት ሰውን አያናግርም። ሰላምተኛ፣ በጣም ሰላምተኛ ነው። ግን ይሄ የሬሳ ሳጥን መጫ ከመጣ በኋላ ግን እንጂ እደ ጎበዝ አስታጥቆን ነው ተያይዘን እንጠፋለን ነው። በነገራችን ላይ የዱባዎች እኮ ዶሮ ዶሮ ነው የሚለው ግን ሲበዛስ 15 ቀን ሁሉ ስበላውስ ምግብ ጎበዝ ባለሙያዎች ሲሰሩት እንደ ጥፍጥ ዶሮ ዶሮ ይላል። ያም ሰፈር በጣም አንድ ሁለት ቀን ግን ሁለት ወር ሙሉ ግን
بزالي بك أكوهون أكستين برجلك نتلو أنا ويني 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 أكستي وطاج أكستي وطاج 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 دوباز لالت متى أرقزا دوبا بزالي دم ونبر مون نايت أفا نايت أفا يتطرارو الناتو يقولش كهت أفا لي ودد يشلال إلان ياجي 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 كامتي كذا ونبر هون تنش دانتي لولو تسرر التي ونو وقتله برقراتش لك زاري أسرا من عامنا عامت بفيت يا رساسات من دنو سويت لرساسات بهيوتات شنك يالن أسبانو ناوك اللن وي بميل لمون واقات شو سسكا من يالنو عندان دتياكو شن من سكتا من يالات شو بيجي كالما تجيك لما عدرك مكررين برا سوستنا تبو شن عنا سالو عندن ناو واقا بسي قم مجازي اي لك اندو اندو زنبلش اندو بكا قلت شبر ماشي فكي كفرنا واقع ماشي انو بطعم ود بيهون انو انو بطعم ود مي بالوت سكا 15000 سكا 40000 بر مشيطو قالو انا وسطاچو فر ያለበት شتو ماسكمچا منا من ያለበት زام لا ليونت አለን እንግዲ ያካሄዳችንም ላይ ለዚ ነው ከውጭ ሀገር የሚመጡ ያስክሬን ሳጥኖች አንድ አንድ እነሳሉ ይወሰዳሉ ይባላል ይሄ መቸስ ትልቅ ነውር ነው ሁለተኛ ነገር ሰዎች በህይወታቸው ያሉ እቤታቸው እኛ እንኳን በቀበ መናቃቸው ሴት ነገር ግን በህመም ምክንያት ታመው ከነበሩበት ክፍለ ሀገር እዚህ መጥተው ተቀበሩ ግን ለረጅም ጊዜ ከአስራ ምናምን አመት በላይ ከጎናቸው ያስቀመጡት የሬሳ ያስከሬሳ የሚባለውን ቃል አልወደውም ያስከሬን ሳጥን እቤታቸው ነበረ እንዳጋጣሚ እዚህ ሞቱና እዚህ ህይወታቸው አለፈና አልተቀበሩበትም ሰዎች በህይወታቸው ምያሉ የሚመርጡትና የሚገዙትና ቤታቸው የሚያስገቡትም አለ ሲባል እንሰማለን ይሄንንም ከዛ ጨዋታችን ላይ ሰምተናል ሶስተኛው ገጠመኝ ነው ምን ገጥሟችሁ ያውቃል አልኩት አንድ ጊዜ አለ ሰዎች መጡና በጭቆላ በጥፊያ ገዙን እና ወደ 7000 ብር ነበር የገዙት ሳጥኑና አለ ሳጥኑን ገዙት ገስተው ጭነው ሄዱ ከዛም በኋላ ከሁለት ሰዓታት በኋላ መጡ ተመልሰው ሲመጡ ሳጥኑን ጭነውት ነው መጡት ቀይሩልን ሊሉነው ምን ሊሉነው ያልን سنናስብ ገቡና ይቅርታ ባካችሁን ሳጥኑን በስተታት ነው ምንድነው ስተቱ ይስተካከሉ አይ ብለን ስንላቸው አይ ቤተሰቡ ነው ያሳሳተን ተደናግጠው ነው የተጫጫሁት እና ሁሉም እያለቀሰ ነበር እና እና ሲክት ተነስተዋል አይ እና ደግሞ ግማሹን ብር ለስራ ለጥሬቃ መግዣ ልከነዋል እንዴት ታዳ ጭቅጭቅ ተፈጠረ አለ በማግስቱም ተመለሱ አለ በስንት እንትን በቃ ሰርተን ከፍላቸዋልን ብለን 3500ን ሰጠናቸውና 3500 ብር ቀሪ አለ ግን ቀስ ይያለን እንትንሰጣቸዋል እንደኛ ጥፋት አይደለም እናምን ሁሉ በጣም ትንሽ እንትን ነገሮች አለ መግባባቶች ተፈጠሩ አለ እና እየተመላለሱ እንትል ቆይ ነገር እናምን ስንላቸው አንድ ቀን ሱቅ ልንከፍት በጧት ስንመጣ ቀድመውን እዛ ጋር ሱቁ ጋር ቆመዋል ተሰብስበው ነጀሱን ገና ገበያችንን ሊያበላሹ በነገር ልንጀምረው ነው ይሄንን ለት ብለን ተበሳጨን ከዛ ፊታችን ኩስትርትር አድርገን ምንም ሳናናግራቸው እንደምናደራችሁም ሳንላቸው ሱቃችንን ልንከፍት ስንል ሌላ ጊዜ ምናምን ነበር የሚሉን አለ ጋሺ አለኛ ሶርስል እንት ሰል አይ ሳጥኑን ምን አይ በቃ ልንወስደው ነው ያው 3500 ነው ዘምተና ለምን አይ ሞታ አሁን ይሄን በህይወቴ ፈጽመው ማረሳው ከዚህ ከገጠመን ከስራችን ጋር የተያዘ ነው ብላጫቱ አየር ላይ ለቅቄዋለሁ ሙሉን ኢንተርቪው ይሄን እንዲህ አይነት ነገር ያጋጥማል እናንተስ አርማጆቻችን ስለሞታ አስባችሁ ነገ
የትዮን ሞድቀው በምን ይሆን መቀበረው እንዴ አይነት ነገር አሳስቧችሁ ያውቃል? የነገው ፕሮግራማችን ምንድነው አዜብ? የነገው ፕሮግራማችን እናስተዋውቃችሁ። የነገው ፕሮግራማችን እንግዲህ እንግዳ አለን። እንግዳችንም ዶክተር ሞገሳየው የአይምሮ ህክምና ስፔሻሊስትና በሐዋሳ ዩኒቨርሲቲ ህክምናና ጤና ሳይንስ ኮሌጅ የአይምሮ ህክምና ትምህርት ክፍል ረዳት ፕሮፌሰር ነው። እንዲሁም ናቸው ነው ያልኩት ወጣት ስለሆነ ነው። ናቸው እንግዳችን ሲሆን ደግሞ አንቱ ነው። አንድ መጽሐፍም ጽፏል። በደራሲነትም መጥቷል። ድፍስ የተሰኘ በዚህ አመት ነው እንግዲህ ጽፈው ለአሳትመው ለንባብ አብቅተዋል። ከሳቸው ጋር ነገ የምናወራው እንግዲህ ይሄንን ክረምት ወራት ተከትሎ አንዳንድ የሚባሉ ነገሮች አሉ፣ የሚነበቡ ነገሮችም አሉ። ክረምት ላይ ድብርት ይበዛል እንደው ደርሶ ባርባር ማለት፣ እንዲሁም እኔ በራሴም ክረምት ላይ እንደው ከፋ ከፋይ ማለት፣ ብቸኝነት ስሜት መሰማት፣ ደርሶ ባርባር ማለት፣ ናፍቆት ነገር ይሆን እንደሱ ይስማል። እንደሱ አይነት የጣሪያው ላይ ይከፋል፣ ጣሪያው ላይ ዝናቡ፣ በተለይ ቆርቆሮ ጣሪያ ከሆነ ዝናብ ቆርቆሮ ላይ ሲያርፍ የሚሰማው ነገር፣ የሚሰሙት ሙዚቃዎች እንደውም ባለፈው ሳምንት የጋበዝከው ሙዚቃ ነበር፣ የኬኔዲ ንገሻ ግጥሙም ዛሬ አላስኩትም፣ በጣም ውብ ግጥም ነበረ። አዎ። እና ከነዛ ጋር ተያይዞ በክረምት የሰማሁት ምንል ማንረሳቸው የሚሆኑ የፍቅር ዘፈኖችም አሉ። እንደሱ አይነት ነገሮችም አሉ የሚሰማው ከአፈሩ እርጥበት ጋራ ከተለያዩ ነገሮች ጋር ተያይዞ እንደው ደርሶ ክፍት የሚልና ብቸኝነት የሚሰማ ነገር አለና እንደዚህ አይነት ነገር ደግሞ ለአእምሮ ህመምተኞች በተለይ ድብርትና ድባቴ የሚባለውን ዲፕሬሽን የሚባለው አይነት ነገር እንደሱ አይነት ህመምተኞች ላይ ደግሞ በጣም ያባብሳል። ይሄ ክረምቱ ሙዳቸው ወይም ስሜታቸውን ይለዋውጣል፣ ይቀያይራል የሚባል ነገርም አለ። ራስን እስከ ማጥፋት በውጭ ሀገራት ደግሞ በተለይም ደግሞ እንደዚህ ክረምቱ በጣም ረጅም ጊዜ ይቆይባቸዋል። ጥቁር ክረምት ነው የሚሆነው ክረምታቸው የሚባል ልክ እንደ ስካንዲኔቪያን አይነት ሀገሮች እንደነ ስዊድን፣ ኖርዌይ ያሉ ሀገሮች። እነዚሁ ሀገራትም ደግሞ የራስን የማጥፋት ሬቱ ከተለመደው አቬሬጅ ከፍ ያለ ነው በክረምቱ ጊዜ የሚባል ነገር አለ። በእርግጥ እነዚህ አይነት ነገሮች በበጋውም ጊዜ እንደውም ከፍ ያለ ብሎ የሚገኝባቸው ቦታዎች እንዳሉ እናነባለን እንሰማለንም። እንደዚህ ከበጋው ወደ ክረምት የሚተላለፍበትም ይሄ ስፕሪንግ የሚባለው ወራት ላይ የሚበዛ የሚባል ነገር አለ። ግን ከክረምት ጋር ተያይዘው እንደዚህ አይነት ነገሮች ይባባሳሉ። እና አሁን ደግሞ ወቅቱ ክረምት ነው። በዚህ ክረምት ላይ እንደዚህ አይነት ስሜት ለምንድን ነው የሚያጠቃ? ለምንድን ነው እንደዚህ ከፋ ከፋ ብቸኝነት ስሜት ጭንቀት የሚበረታብን? እንደዚህ ጭንቀት ከጭንቀት ጋር በተያያዘም ደግሞ የአእምሮ ህመምተኞች ደግሞ እነሱ ላይ የሚደርሰውስ ነገር ምንድን ነው? ይሄ ራስን ማጥፋት ነገርስ እኛ ሀገርም እንደው ተመዝግቧል ወይ? በክረምቱ ይጨምራል የሚባለውን ነገር የሚለውን ነገር እና ሌሎችም ደግሞ ስብስብና ለምሳሌ መጽሐፉን ድፍርስ የሚለው መጽሐፍን ብናነሳው እዛ መጽሐፍ ላይ አንዳንድ ድርሰቶች አሉ በእውነተኛ ታሪክ ላይ የተመሰረቱ ገጸ ባህሪዎችን ስና የዛ የገጸ ባህሪ የተባለው ገጸ ባህሪ ለምንድን ነው ስብዕናው እንዲሆነው የሚለው ከስብዕና ጋራ በተያያዘ ያቀረባቸውም አለና መጽሐፉን በተመለከተ እነዚህን ነገሮችንም አንስተን ነገ ከረዳት ፕሮፌሰር ዶክተር ሞገሳየሁ ጋራ ውይይት ይኖረናል። ከሰባት ሰዓት ከሰላሳ እስከ አስር ሰዓት ጠብቁን። የአድማጮቻችንን አስተያየቶች እናነባለን፣ የደረሱን መልእክቶች እናነባለን። የደራው ጨዋታ ሳህሉ በቀለን አስመልክቶ እዚህ አስተያየቶች እየመጡልን ነው። ባለፈው ኮረኮንች ጠጅ ቤት ብለን አንስተን ነበረ። አንድ ሰው ሳህሉ በቀለ አማረ መላኩ ማስታወቂያ ሚኒስቴር ፊት ለፊት ኮረኮንች ጠጅ ቤት ፍቄ ነው እንዲያውም ያነበበልኝ ጠጅን ጠጣ ነበረ ነፍስ ይማር አሉ አቶ ኤርጋ የሚባሉ ጥሩ ስራ የክፉ ቀን ስንቅ ነው። የክፉ ቀን ስንቅ ነው። ይሄ የተሰጠችን እድሜ እንኳን ለጸብ ለፍቅር ማትበቃም የታሰለ አንተ ትልልቅ ነገሮች ናቸው። በስልክ ደግሞ ይደረሰናል። ዮሴፍ ኑረዲን ከጣሊያን ሰፈር የዶክተር አድማጫችን እና ደንበኛችን ነው። ፍቄ ፒያሳ አካባቢ ስትዘዋወር ደረትህን ነፋት አድርጋለህ ለምንድን ነው? እኔን ማለት ነው ሌላ ፍቄ ይሆናል። ኬት ደረት ኖሮ ማለት ነው። ደረት ኖሮ ኑሪ የት ኬት ይመጣል ደረት። ወይዘሮ አለም ፀሐይ ከለቡ እናት ለምን ትሙት ሲዳ ጎንብሳ ቅማል ትገላለች በጨለማ ዳብሳ ቅድሞ ግጥም ለመሸፈን ለመጨረስ የላኩልን ነው። ሌላ ደግሞ ሙላቱ ከብርጭቆ ደሬና ዜ በጣም ነው የምወዳችሁ፣ በተለይ እናት ለምን ትሙት የሚለውን ጥቅሱን እሱንም አንስቷል። አቤ ከቤ ካሰላ ድሮ ስልክ በሌለበት ጊዜ መርዶ ለመንገር ከአሰላ ወደ ናዝሬት የሚሄድ መኪና ላይ ፖስታ ውስጥ መልእክቱን በመጻፍ እንዲደርስ የሚፈለግበት ቦታ ሲደርስ ጣለው ይባል ነበር። አካባቢው ላይ ያገኘው ሰው አንብቦ መልእክቱን ያደርስ ነበረ። የሚገርም ነው።
ብሏል ማቲያስ ከቀበና አንድ እንጀራ ለኔ መስታወት ይነሽ ሁልጊዜ ሶፊ ታሳይኛለሽ ጥቅስ ነው ይሄም ደሞ 50 ለቃ አብርሃኑ ደሞ መስታወት አልገዛም እጄ ባዶ ነው በሰው መስታወት ነው ፊቴን የማየው ማሽላና ስንዴ ባንድ አብረን ስንቆላ ያረረሳቀ የባህር ማሽላ እንደገና ደሞ ቀድሞ ሲፈጠር ስጋ ብለውት ሲጨነቅ ይኖራል ሌላውም ረፍት ይሄም ጥቅሶች ናቸው የላኩልን ቹቹ ከካስሚዳ የመጀመሪያው ዘፈን ደሬ እንዴት አላነጋግራችሁም በጣም ገራሚ ዘፈን ነው ብላለሽ ነገር እናገርበታለን የደራው ጨዋታ ዜማዎቻችን ሙዚቃዎቻችን መቸስ እንደ ፕሮግራም ነው የምንመርጣቸው ምናያቸው አው እነሱ ናቸውና ዱብዬ ዱባይ የደሃ ጮማይ የሚለው ሳንቾ 81 አው ደርሶናል ሰው እኮ ብሎ ዶት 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 ሶስት ዶት የሚል እነሱ አይነት ጥቅሶችም በየታክሲ ላይ ይሰሙ ነበር ብሏል በጣም ብዙ አስተያየቶች ናቸው የደረሱን ነገ ከቀኑ 7 ሰዓት ተኩል ጀምሮ እስከ 10 ሰዓት ባለው ጊዜ ውስጥ እነዚህና ሌሎችን ጉዳዮች አካተን እናቀርባለን ነገ ዶክተር ሞገስ አየው የአይምሮ ህክምና ስፔሻሊስት ከኛ ጋር አብረውን ክረምትና ድባቴ ስብእና ገጸ ባህሪ አሰሳልን በተመለከተ እነሱን ነገሮችን በሙሉ አንስተን በደንብ እንወያያለን ድፍረስ በሚለው መጽሐፋቸው ላይም አንስተን በደንብ እንወያይበታለን በተለይ ክረምትና ድባቴ እንደዚህ አይነት ችግር ያለባችሁ ካላችሁ አድማጮቻችን እንግዲህ ቀድማችሁ እንግዲህ በ8111 ላይ ላኩልን ወይም በስልክ መልእክቶቻችሁን አድርሱንላለን የደራው ጨዋታ ነው ደረጃ ኃይሌና አዜብ ወርቁ ነበርን ፍቃዱ ከበደ አብሮን ነበረ ወግን አቀርቦልናል በጣም እናመሰግናለን የለቱ ስፖንሰሮቻችን ሀበሻ ቢራና ጀነራል መርካንታይል ነበሩ በኤልቪስ ፕሬስሊ ሙዚቃን ሰነባበታቸዋለን ክብራትና ክብራን አድማጮቻችን ፍቃዱን በወር ሁለት ጊዜ እዚህ ስቱዲዮ በተባባሪ አዘጋጅነት በእንጋብሳለን እዚሁ ቃል ትገባለን አለ ተቀጥሯል እዚህ በእናንተ ፊት በጣም ጣፋጮች ናቸው በጣም በደስታ ጊዜ ያቀርባል እነዚህንም ወደ መጽሐፍት እንድትቀይራቸው እናሳስባለን ደህና ሁኑ አድማጮቻችን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር